መንገድ ራሷን እንድትችልና ሰላምም እንዲሰፍን በማስተዋልና በታማኝነት ሀገራችንን ለማገልገል የሞከርን ብቻ ሳንሆን ህይወታችንንም የሰጠን መሆኑን እንዲታወቅ ወይም እንዲታወስ ነው። የለውጥ ሽግግሩን በሰላማዊ መንገድ ስኬታማ ለማድረግ ከተመከረው ጥረት ሌላ ለሀገራችን አንድነትና ሰላም ጠንቅ የማይመዘዝ መዘዝ የሆነውን ችግር ለማስወገድ ከጊዜው ወታደራዊ አስተዳደር ደርግ ጀምሮ እስከ ኢትዮጵያ ብሔራዊ ሸንጎ አራተኛ ጉባኤ ድረስ የተላለፉትን ውሳኔዎችና የተወሰዱትን የሰላም ርምጃዎች እንደገና በዚህ መድረክ ማተት አስፈላጊ አይመስለኝም። በዚህ ረገድ እስከዛሬ ያልገለጽኩት እና ህዝቡ ሊያስተውለውም ሊያውቀውም የሚገባው ነገር አንደኛ የኤርትራ ገንጣዮች ከኤርትራ ክልል ውጪ ያለው የኢትዮጵያ ህዝብና አመራሩ አዳህሪና ኋላቀር ነው። እኛ ማርክሲስቶች ሌኒኒስቶች ነን የምንቃወመው ስርዓቱን ነው በማለት በዚህ አስተሳሰብ ስለ ነገዱበትና ሀገሪቱንም በጽኑ ስለበደሉ ለሀገር አንድነትና ለሰላም ስንል እውነት ችግሩ ይህ ከሆነ ከልብ በሪዮት ዓለምም ለመጣጣም ስንነቀል ለውጥ አድርገናል። ዛሬ የሚታየው እውነተኛ ገጽታቸውና ባህሪያቸው ለኛ እንዳሁኑ ግልጽ ባለመሆኑ የምንዋጋው በኤርትራ ምድር ተንሰራፍቶ የተቀመጠውን የያንኪ ኢምፔሪያሊዝም ነው በማለታቸው አሜሪካንን ስናስወጣ ዛሬ ደግሞ መልሰው በኢትዮጵያ ያለውን አዲሱን የፖለቲካ ስርዓት ነው የምንቃወመው በማለት በአሜሪካና በምዕራብ ሀገር ከተሞች ሽር ጉድ ማለት ብቻ ሳይሆን ለሰላም እንደሚታገሉ መስለው በመቅረብና በሰባዊ እርዳታ መልክ ጦርነቱን ለማስፋፋት ያስቻላቸውን ድጋፍ አግኝተዋል እያገኙም ነው። ሶስተኛ ሁሉም ወይም የኤርትራ ህዝብ ሳይሆን ጥቂቶቹ ነቃን የሚሉት ከሌላው ክልል ህዝብ በበለጠ ሁኔታ ዝና ወዳዴና የስልጣን ጥም በሽታ ያለባቸው መሆኑን በማወቃችን እኛ ጎጠኝነትንና የአካባቢ ስሜትን ግምት ውስጥ ሳናስገባ ለኢትዮጵያ አንድነት እስከበጀ ድረስ ለዚያውም ታላቅ የህዝብ ትችትና ተክሳስ ጭምር እየደረሰብን ጀነራል አማን አምደ ሚካኤልን የሀገራችን ርዕሰ ብሔር ከማድረግ ጀምሮ ከመንግስት ምክር ቤትና ከፖለቲካ ቢሮ ጀምሮ በሀገሪቱ ተቋሞች ሁሉ በሙያና በብዙሃን ድርጅቶች በኢትዮጵያ ሰራተኞች ፓርቲ አመራር ላይ በአብዮቱ አፍላ ወቅት በሀገሪቱ ስልጣን የባለጉትንና ህዝብን የበደሉትን ባለስልጣኖች የመመርመርና የመቆጣጠር ከፍ ያለ ህጋዊ ስልጣን ባለው ኮሚሽን ውስጥ ወዘተ ከማንም በተሻለ ቁልፍ ቦታ ላይ ያስቀመጥናቸውና ያመናቸው ሁሉ ከሶስት አራተኛው በላይ ሲከዱንና ጥለውን ሲሄዱ ከጦር ኃይሉ ልዩ ልዩ ክፍሎች በዲሞክራሲያዊ መድረክ ተመርጠው በደርግ አባልነት ከኛ ጋራ የተሰበሰቡ ኤርትራን የመገንጠልና የማስገንጠል አላማቸው ስላልተሳካ እነሆ ዛሬ አብዛኛዎቹ የሻቢያና የወያኔ የፖለቲካና የጦር መሪ ከመሆናቸው በላይ በሰላም ድርድር መድረክ ላይም ያላንዳች ሀፍረት ገንጣዮችንና አስገንጣዮችን በመወከል ተሳትፈዋል። የኢትዮጵያ ህዝብ ሆይ ከዚህ በላይ ምን ማድረግ ይቻላል? ጥያቄው የሥራ ጥያቄ አይደለም። ጥያቄው የፍትህና የዴሞክራሲ ጥያቄ አይደለም። ጥያቄው በግልጽ እንደታየው የተሳትፎ ብቻ ሳይሆን በኢትዮጵያ አንድነት የስልጣን ጥያቄም አይደለም። ይህ ከሆነ ቀደም ብለን ከጡረታ ጠርተን ለነ አማን አምደ ሚካኤል እና ለነ ተፈሪ ባንቴ ባላሉበት ቦታ በስልጣን መንበር ላይ እንዳስቀመጥነው ሁሉ በኔ በኩል ዛሬ የኤርትራውንም ወንበዴ አንበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት
ዝግጁ ነኝ። የተደራጁትም በራሳቸው አነሳሽነት ሳይሆን በሀገሪቱ ጠላቶች ግፊት ሲሆን እስከዛሬ በራሳቸው ህሊና የሚመሩና ከውጪ ተጽኖ ቁጥጥር ነጻ አይደሉም አልመሰሉም። ብልጭ ድርግም ሲል ይቆይ እንጂ ግህ ሲራ ከተነሰሰ ረጅም እድሜ ያለው ነው። ኢትዮጵያ የምትባለውን ሀገርና ኢትዮጵያዊ የሆነውን ሰው በታትኖና አውድሞ ትግራይ ትግሪኝ የተባለ መንግስት ለማቋቋም ወስነዋል። ብታምኑም ባታምኑም ማንንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው። ወያኔው በትግሪኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙ የኢትዮጵያ ጥንታዊ ስልጣኔ የረጅም ጊዜ ለዓላዊነት ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም። የትግራይ ትግሪኝ ታሪክ ነው። ኤርትራን ተባብረን ነጻ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው። ትግራይን ነጻ አውጥተናል ያማራን ገዢ መደብ እንደመሳለን ነው የሚለው የሚያደርገውም ይሄንኑ ነው። ለመሆኑ በትግራይ ምድር አንድ ያማራ ወይም የኦሮሞ ብሔረሰብ አባል የበዘበዘበትና ስልጣን ያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለው ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነጻ እናወጣለን የትግል አጋርህ ነን ነው የሚለው። ይሄ እውነት ነው? ኦሮሞን ወያኔ ከማን እንዴት ነው ነጻ የሚያወጣው? የተፈጠረ አጋጣሚ ሆኖ የሰሜኑ የባህር በራችን የባዕዳን ወራሪዎች ሲበረቱ መግቢያቸው ሲሸነፉ መውጫቸው በመሆኑ ኦሮሞው፣ አማራው፣ ጉራጌው፣ ወላይታ፣ ከፋ፣ ሀዲያ፣ ከምባታ፣ አፋር፣ ኮንሶ ወዘተ መላ ኢትዮጵያ ህዝብ በየጊዜው እየሄደ ነጻ ያወጣቸው ነበር እንጂ እነሱ ተመልሰው ነጻ ሊያወጡ እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነጻ እናወጣለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባጅ ድርግ ነጻ እናወጣለን ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርጋለን ይላሉ። የኢትዮጵያ ህዝብ ሆይ እውን ድርግ ጨቋኝና በዝባጅ ነበረ? ለመሆኑስ ዛሬ ድርግ አለ? ደከመኝ ሰለቸኝ ሳይል ለሰላሳ አመት ለእናት ሀገሩ አንድነት ለኢትዮጵያ ህዝብ ማህበራዊ ደህንነት እና ሰላም በደሙ የሚዋጀው ታማኝና ጀግናው ሰራዊት የሚዋደቀው ለአንድ ሰው ስልጣን ወይም ወንበር ጥበቃ ነው? ገንጣዮችና አስገንጣዮችን የሚመሩ ሀገር መሪዎችም በኢትዮጵያ የኔን ወንበር ወይም ስልጣን ደርበው ለመያዝ ይሆን? ይህን ሰራዊት ህዝቡ መልምሎ የሰጠንና ከያንዳንዱ የኢትዮጵያ ቤተሰብና ብሔረሰብ አብራክ ይወጣ እንጂ መንግስቱ ኃይለ ማርያም ለግል አላማው በግል የመለመለው ቅጥረኛ ሰራዊት ነው? በሀገሪቱ ታሪካዊ ጠላቶች በእነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና በአንድነት ኃይሎች መካከል ዛሬ የሚካሄደው ትግልና የትናንትናውም የአባቶቻችን ትግል ይቅር ለቤቴ ይቅር ለእግዚአብሔር ብሎ የሚያስታርቅ ሽማግሌ ያጣ የባልና የሚስት ጸብ ነው?
የኤርትራ ገንጣይ ጥያቄው የቅኝ ግዛት ጥያቄ ነው። ወራሪው የኢትዮጵያ ሰራዊት ከክልሉ ካልወጣ ሰላም ብሎ ነገርም ድርድርም የለም ብሎ እቅጩን ነግሮናል። ለመሆኑ የወያኔ ዓላማ በታኝ የፖለቲካ ስልት ማንነቱና ተግባሩ ያልገባን ኢትዮጵያን እንኖር ይሆን? ስለዚህም በየክልላችን በየቀያችንና በየቤታችን መጥቶ ያደባባዩን በጀሮ እንዲነግረንና ተግባሩ ምን እንደሆነ ለማየት ተራችንን እንጠብቅ ይሆን? አፋጣኝ ተግባራዊ ፍርድና መልስ ከኢትዮጵያ ሕዝብ እጠይቃለሁ። አባቶች፣ እናቶች፣ እህቶችና ወንድሞች፣ ጓዶች፣ እነዚህን ጥያቄዎች በዚህ መድረክ ያነሳሁትና አንዳንዶቹንም ለማስተዋወስ የተገደድኩት የኢትዮጵያ ሕዝብ ዘንግቶታል፣ አልተገነዘበውም ወይም አይገነዘብም በማለት አይደለም። ጨርሶ አብዛኛው እውነተኛ ታጋይና ሀገር ወዳድ ሕዝብ በሕይወቱ በሀብቱ በላብና በጉልበቱ ታግሏል፣ በመታገልም ላይ ይገኛል። በአጠቃላይ ረዥምና ፈታኝ መሪር የሆነ መስዋዕትነት ከፍሏል፣ በመክፈልም ላይ ይገኛል። ዛሬ መላው የኢትዮጵያ ወጣት ትምህርት ከሀገር አንድነትና ሰላም በኋላ ብሎ ተነስቷል። እስከ ዛሬው ትግላችን ጥረታችንና መስዋዕትነታችን ፍሬ አልባ ሳይሆን ተጨባጭ ፍሬ እያስገኘ በድል ላይ ድል እያስመዘገብን አያሌ የሚያመረቁ ውጤቶችን እያየንና እየጨበጥን ተራምደናል። አንዳንዶቹን ለማስታወስ ያህል በአብዮቱ አፍላ ወቅት የውስጥም የቅርብም የሩቅም ጠላቶቻችን ለረጅም ጊዜ ያለሙትንና የተደራጁበትን ዓላማ ማስፈጸሚያችን ጊዜ ዛሬ ነው በማለት በመሀልና በዳር ሀገር በድንበር በተቀናጀ ሁኔታ ያወጅብንን ጦርነት በአጭር ጊዜ ውስጥና ባልተጠበቀ ሁኔታ አምክነናል። የሀገራችንን 1/5 ክልል ለመቆጣጠር እንደሚችል በፍጹም እርግጠኛ ሆኖ መቆሚያችን አዋሽ ነው ብሎ የዘመተውን የዛያድ ባሬ ጦር እንዳለውም በሲዳሞ እስከ ነገሌ በባሌ መስሎ ኤልከረንና ጊኒርን አልፎ እስከ ጎባ መቃረቢያ በሐረርጌ ኦጋዴን አልፎ ሐረርና ድሬዳዋን ከቦ በማለፍ እስከ ኤረር ጎታ የደረሰውን ጦር ከምንም ተነስተን በመቋቋም በሰባት ወር ጊዜ ውስጥ የጦር መሳሪያውን ብቻ ሳይሆን ጫማውን እያወለቀ እስኪሮጥ ድረስ ረግጠን አስወጥተናል። በዚህ ወቅት ሶማሌን ለመርዳት ጽር አንድነቶችን የበለጠ ለማደራጀት የጃፋር ኤልኑሜሪ ጦር የሰሜን ምዕራቡን የሀገራችንን ክልል በመጣስ መተማን አድራፊንና ኡምሃጀርን የወረረውን ጦር አንድ ወር ባልሞላ ጊዜ ውስጥ ተዝረክርኮ እንዲባረር አድርገናል። እርስ በርስ በህዝብ መካከል የሚካሄድ የትጥቅ ትግል ውዥንብርና የስነንቦና ወረራ ከባዕዳን ወረራ የበለጠ ውስብስብና አስቸጋሪ ነው። ዛሬ የገጠመን ይሄ ነው። እንደ ማንኛውም ሀገርና አብዮት የስርዓት ለውጥ እናመጣለን፣ ለህዝብ የሚበጅ ተግባር እንሰራለን ብሎ የተነሳውን ጨቅላ ወጣት ብቻ ሳይሆን ሰራተኛውንና ምሁሩ ሳይቀር በኢሃፓ ስም በገንጣዮችና አስገንጣዮች መሰሪ ዓላማ እና ሻጥር እየተመራ የፈጠረው ችግርና የፈሰሰው የንጹሃን ደም ቀላል አልነበረም። ሌላው ቀርቶ ምንም አይነት የፖለቲካ ዓላማና ግንዛቤ የሌላቸውን የዋህ ባልቲቶችና እናቶች የኡታ ኮሚቴ በማለት እስከ ማስጮህ ድረስ ደርሰው እንደነበረ ታላቅ ትምህርት ሊሆነን ይገባል። ይሁንና ግንዛቤና ጥራት እያደር ነው እንዲሉ ህዝቡ በከተማም በገጠር የጥፋት ምልክተኞችን ከየውሃዎች እየመረጠ
ገቡበት ገብቶ መንጥሮ ሰላሙን መስርቷል። ኤርትራን ለመገንጠል ፍጹም እርግጠኛ ሆኖ በመነሳሳት አስመራን፣ ምጽዋን፣ ባሬንቱን 10 ኪሎ ሜትር ባልበለጠ ርቀት ከቦ የነበረውንና የተቀረውን የኤርትራ ክልል በሙሉ ተቆጣጥሮ ዛሬ ነገ መንግስት አውጃለሁ ሲል የነበረውን ወንበዴ በመስራቅ የተገኘው ድል በሰሜንም ይደገማል። ኃያሉና ድል አድራጊው አብዮታዊ ሠራዊታችን ፊቱን ወደ ሰሜን ያዞራል በተሰኘው ህዝባዊ መፈክራችን የ15ቱን ዓመት የወንበዴ ዝግጅትና ድርጅት በሶስት ወር ጊዜ ውስጥ በመጠራረግና እንዳልነበረ በማድረግ በመጨረሻው በሱዳን ጠረፍና በሳህል ተራራ ላይ በማንጠልጠል ሀገራችንን ከመንገንጠል አድነናል። የኢትዮጵያ ህዝብ ሆይ በጋራ ክንዳችን በአላማ አጽናታችን በማይበገረው ህብረታችንና አቤቱ ባስገኘልን ንቃትና ድርጅት ነው ይህንን ሁሉ ጠላት የማለት የጠላት ጎራ ባጭር ጊዜ ውስጥ እንደጉም በትነን ባገኘነው አንጻራዊ ሰላምና መረጋጋት ከፊል ኃይላችንን ለኢኮኖሚ ለማህበራዊ ለአዲስ የፖለቲካ ስርዓት ግንባታ ለማዋልና በታሪካችን ባይነቱም ሆነ በመጠኑ ታይቶ የማይታወቅ በአፍሪካ ሀያል የሆነ የመከላከያ ኃይል ለመገንባት የቻል ነው። የሚያሳዝነው የሚያንገበግበውና የወቅቱ አጀንዳ ይህንን አኩሪና አመርቂ የድል ሂደት ሳንደመድመው የትግራይ ህዝብ አረብ ወይም ተገንጣይ ሊሆን አይችልም፣ ከነዚህም ጋራ አይተባበርም፣ ምንም የሚያሳስባችሁ ነገር የለም እየተባለ በሻቢያ መሪነትና አደራጅነት በኢሰፓኮ እና በኢሰፓ ጥላነት ወያኔ ባጭር ጊዜ ውስጥ መቀፍቀፉ ነው። የሻቢያ ከመቃብር ማንሰራራትና ዛሬ በሁለቱ ቁንጅት የመገንጠልና የማስገንጠል በአጠቃላይ ኢትዮጵያን የመበተን ዘመቻ መስፋፋቱ ነው። እንዲህም ቢባል ገንጣይና አስገንጣይ ጎጠኞች አላማ ለኛ የተሰወረ ካለመሆኑም በላይ እናታችን ኢትዮጵያ ከምትኖርበት የጂኦፖለቲካ ክልል ሁኔታ ዘላለም የችግር ደሴት መሆኗን ስለምናውቅ እና ስለምንረዳም የጥላቶቻችንም ብዛት ብቻ ሳይሆን እንደቀድሞው መሳሪያ ተቀባይ መሆናቸው ቀርቶ እስከ ኬሚካልና አቶሚክ ቦምብ ድረስ ማምረት የጀመሩና የማምረትም እቅድ እንዳላቸው አስተማማኝ መረጃ ስላለን እኛን እስከዛሬ ድረስ ባደረጉት ጥረት ከማዳከማቸው ባሻገር ለመበታተንና ቢቻላቸው ጨርሶ ለማጥፋት ወይም ለማውደም ያላቸውን ፍላጎት ስለምንገነዘብ በህዝባችን በኩል ስትራቴጂካዊ ጠቀሜታው አልተጤንም ወይም በጎ ትርጉም አላገኘልንም እንጂ እንሰባሰብ፣ እንደራጅ፣ እንታጠቅ ለነሱ መቃረቢያና ያራዊት መፈንጫ በሆነው ድንበርና ለመሬታችን ላይ ህዝብ ይስፈር በመዋዕለ ንዋይ በሳይንስና ቴክኖሎጂ እጅግ ስለተቀደምን ከእያንዳንዳችን የዕለት ግላዊ ፍላጎት ተቆጥበን ለሀገራችን ዘለቀታዊ እድገትና ደህንነት በአቅማችን እየኖርንና እየቆጠብን ያለንን መዋዕለ ንዋይ ስትራቴጂካዊ ጠቀሜታ ላለው ጉዳይ እናውል ከማለታችን ሌላ ይታወስ እንደሆን የኢሰፓኮ ሁለተኛ መደበኛ የማዕከላዊ ኮሚቴ የሀገሪቱን የረጅም ጊዜ የሰላምና የህልውና ችግር የዓለምንና የአካባቢያችንን የኃይል አሰላለፍና ሁሉም ለማስመሰል ሁለት ማጂክ ወይም ደግሞ የሰው ልጅ የሚሰቡ ቃላቶች ማለትም ሰላም ዴሞክራሲ ያለ ያደናግር እንጂ በተግባር የሚታየው ዑነታ የነበረ ያለና ወደፊትም የማይለወጥ ሁሉም የሚጠቀምበት የኃይል ፖለቲካ ስለሆነ የገጠሙንን የረጅም ጊዜ ፈተናዎችና የወደፊቱንም ስጋት አገናዝቦ
عند قامنا فتون يهونا يمكلاكيا دكترين ويممريا تنات أقربو موصنون لاستاوس ودالو إهنن بزي مدرك مزرزر يما أسفل لغنا يما يقبع بيوانم كجزي هوني تانسار تقلل بالمالكو مجلس تقريد جالو يمكلاكيا استراتيجاتشن عندنيا إثيوبيان يمكلاكر حالا فينات بتوصنو مدبنيا ጦሮች ወይም የጦር ኃይላችን ተከሻ ላይ ብቻ የሚጣል ኃላፊነት ሳይሆን ህዝባዊ እንዲሆን በይበልጥና ወይም ባመዛኙ የውጪ ጥገኛ ያደረገንና ነጻነታችንንና ደህንነታችንንም የዚያኑ ያህል የውጪ ኃይሎች በውጪ ኃይሎች እጅ ላይ ያለ ነው ለማለት የሚያስችለን በመሆኑ ተርበንም ሆነ ተራቅተን ወይም ጨርቅ ለብሰን ቀበቷችንን ጠበቅ በማድረግ ደረጃ በደረጃ የራሳችንን የመከላከያ ቴክኖሎጂ ባስቸኳይ እንድንገነባ ይጥረት እንደተጠበቀ ሆነ በመሳሪያ መጠንና አይነት ላይ ብቻ ሳይሆን እምነታችን ከመሳሪያው ኋላ ባለው ኢትዮጵያዊ ተዋጊ ጥራትና ብዛት ላይ እንዲሆን መከላከያችን ባራት አይነት መደራጀት እንዳለበትና ይሄው አንደኛ ከውጭም ሆነ ከውስጥ የሚሰነዘር ጥቃትን ወይም የባዕዳንን ግልጽ ወረራ ዝግጅትን ሰርጎ ገብነትን ስለላንና የኢኮኖሚ ጥቃትን ሴራ ቀድሞ የሚቃኝ የተቀረውን የመከላከያ ኃይል የሚያነቃ ወይም የሚያስጠነቅቅ እስከዚያው ለተወሰነ ጊዜ ራሱን ችሎ በቋሚነት ወይም በተነቃናቂነት ጥላቱን ለመክታትና ለወገን ጊዜ ለመግዛት የሚዋጋ የጠረፍ ጥበቃ ሰራዊት እንዲደራጅ ኮስትም ሆነ ከውጭ ከመሐከልም ሆነ ከዳር ባንድነታችንና በማህበራዊ ደህንነታችን ላይ የሚሰነዘርን ጥቃት ወይም ወረራ በተናጠል ወይም እንዳስፈላጊነቱ ከጠረፍ በቃው ኃይልና ከመደበኛ ጦር ኃይል ጋር ሆኖ ያገሩን ደህንነት የሚያስከብር በየራስ ገዞችና አሳደር ክልሎች በከተማም በገጠር ከመርት እና ከለት ተጓሩ የማይነጠል ያካባቢ ህዝባዊ ሰራዊት በባዕዳን አጠራር ሚሊሻ ወይም ቴሪቶሪያል አርሚ የሚባለው ኃይል በአፋጣኝና በሚገባ በብቃት እንዲደራጅ ሶስተኛ ባለም አቀፍ ደረጃ ወይም ስታንዳርድ በሚገባ የሰለጠነና የተደራጀ የህዝብ መብትና ህግ የሚያስከብር የፖሊስ ኃይል ተጠናክሮ እንዲቋቋም ከጠረፍ ጥበቃ ከአካባቢ ህዝባዊ ሰራዊትና ከፖሊስ ሰራዊት አቅም በላይ የሆነ ወይም የተጠረ ሁኔታ ሲፈጠር በተናጠል ወይም ከሌሎች ጋር አብሮ በማናቸውም ያየር ንብረት በማናቸውም የመረት ገጽታ ኢኮኖሚያዊ በሆነና ባልተንዛዛ ሁኔታ በፍጥነት ተወሩሮ ጥላትን ድባቅ የሚመታ መደበኛ የጦር ኃይል ስትራቴጂካዊና አሳሳቢ በሆኑ የሀገሪቱ ክልሎች ወይም ማዕዘኖች እንዲደራጅ አምስተኛ የጠረፍ ጥበቃ ሰራዊት የህግ አስከባሪው ፖሊስ ሰራዊትና የጦር ኃይሉ የሰው አቅርቦት ወይም ምንጭ በወጣቶች መብትና ግዴታ ላይ የተመሰረተ የብሔራዊ ውትድርና አገልግሎት ህግና ደንብ እንዲወጣ እነዚህ የተለያዩ ሚና ያላቸው አራት አይነት የሀገሪቱ የመከላከያና የደህንነት ዋስትና የሆኑ ኃይሎች እንደ አስፈላጊነቱ ለተወሰነ ጊዜ በፈረቃ በሚያገኙት ወታደራዊ ሳይንስና ዕውቀት እንዲሁም ልምድ ግዴታቸውን ካሟሉ በኋላ እስከ 60 አመት እድሜያቸው የተወሰነ ልምምድና የክለሳ ትምህርት ያደረጉ የሀገሪቱ ደጀን ወይም ሪዘርቭ ኃይል በመሆን ተመሳሳይ ችግር ያለባቸው አንዳንድ የተደራጁ ሀገሮች እንደሚያደርጉት ሁሉ ሀገሪቱ አንድ ወሳኝ እና አደገኛና ጠቅላላ ጥቃት ወይም የደህንነት ስጋት ሲገጥማት ባንዴና በተፈጠነ ሁኔታ ቢያስፈልግ በሚሊዮን የሚቆጠር ኃይል በመወርወር አንድነቷን ነጻነቷንና እስከዛሬ ያላቋረጠ ለዋላይነቷን
ማስጠበቅና ማስከበር ያስችላል ተብሎ የወጣው ስትራቴጂ የምስራቁንና የሰሜኑን ድሎች በሰነባቸው አመታት ውስጥ ስለነበረ በቀላሉ የማይገመት ጊዜ ባክኗል ወይም አልፏል። ይህ የመከላከያ ዶክትሪን ወይም መመሪያ ቀደም ብሎ በተለያዩ ህጎች ዓለም በህገ መንግስታችንም ጸድቋል፣ በመላው ህዝብም ተደግፏል። ያለማለሰለስ በተገኘው መድረክ ሁሉ ተግባራዊ እንዲሆን አሳስበናል፣ ወትውተናል፣ ተማጥነናል። ከጥራቶቻችን ሻጥርና ከህዝቡ የመተባበር ጉድለት፣ ከፖለቲካ ሰራተኞችና ከአስፈጻሚ ክፍሎች ድክመት በከፊልም ተግባራዊ ባለመሆኑ ከመሆኑ በፊት ጥራቶቻችን ኢኒሼቲቭን ወይም ቅድሚያውን ወሰዱ። ከዚህ አንጻር ዋናው ችግራችን ኢትዮጵያውያን ሁሉ በርግጥ የሀገራችንን አንድነትና ሰላም በጽኑ እንፈልጋለን። ሰላም ተገኝቶ ሀገራችንን ለመገንባት ከፍተኛ ጉጉትና ምኞት አለን። ይሄ አጠያቂ አይደለም። ግን ይህንን ይቅርታ ይደረግልኝና ይህንን ሰላም እንዴት እንደምናገኝ አብዛኞቻችን አናውቅም። ሀገራችንን የምንወድና በጎ የምንመኝላትና የምንጠቀምባት ሁላችንም እኩል ችግሯን አንካፈልም፣ ለመስዋዕትነትም አንቀርብም። የኢትዮጵያ ሕዝብ ሆይ ላለፈ ክረምት ቤት አይሰራም እንዲሉ የጥንቱንና የቅርብ ታሪካችንን መተንተኑ ድሎቻችንን፣ የከፈልነውን መስዋዕትነት፣ ብርታታችንንና ድክመታችንንም ማውሳቱ የዘነጋነውን ለማስታወስ ያልተገነዘበውን